የምታዩት የሷ ልጅ ነው የሷ ልጅ ነውና እንደዚህ ያለችኝ አባ ለጥያቄ አንተ ጋር ስትመጣ ገስታውስም ቸርችም መታለች ይሄን ፎቶ ይዛ ነው የመጣችው ለጉዲፈቻ ሰጣው ለ18 አመት የት እንዳላታቅ በጣም ትጨነቃለች በጣም ትሰቃያለች በጣም ታዝናለች ፎቶ ብታጣ የነን ፎቶ ይዛ መጣች ይታያቻል ህፃን ልጅ ያለ ፎቶ በጣም በትንሽ እድሜ ይሄን ፎቶ ይዛ መጣች አንተ እንደዚህ አልካት አትጨነቅ ይመጣል አልካት ይሄው የታን ቆማችሁ ክብር እስቲ እልልታ ጭብጨባለው ሷለ ወይ ለጌታ ክብር እሺ ቁጭ በሉ ጌታ ያክብራችሁ ኢየሱስ ክርስቶስ ጌታ ነው አባ ኤኮ በቢቢሲ በሲኤንኤን በአልጀዚራ በኢቢኤስ መነገር ያለበት ጉዳይ እኮ ነው ቀላል ጉዳይ አይደለም ሰው በዚህ ሰዓት ቤተሰብ ጠፍቶበት አፋልጉኝ ይለጥፋል አፋልጉኝ ለጥፎ የሚያደርገው 500 ሺህ ከፍላለሁ 1 ሚሊዮን ከፍላለሁ ይላል አንተ ጋር ተመጡ 500 1 ሺህ አይከፈልም ይመጣል ትላልክ ይሄው መጣ ከ18 አመት በኋላ ጨርሷል አሁን 19ኛ አመት አሁን ኦሬዲ ገብቷል ተቸግሬ ነበር ያ 4 አመት ልጅ የሰጠውት ማለት ቆይ ታይ እጃችሁን ገፈርሙልኝ 19 አመት ልጅ ጠፍቶ እንጃችሁን ገፈርሙልኝ የሷ ልጅ ነው ከናታ አንዳን ሰዎች የሆነ ጉዳይ ለረጅም አመት ፈልጋችሁ ያጣችሁ ነገር አለ ያጣችሁ ጤና ያጣችሁ ልጅ ያጣችሁ የሆነ ጉዳይ እጸልላችሁ አዎ በጌታ በኢየሱስ ስም ምርኮ ፈጠነ አሜን ብዝበዛ ቾኮለ ቾኮለ ምርኮ ፈጠነ አሜን የረጅም አመት ጥያቄ በዚህ ወር ይመለሳል አሜን ከቤት ወጥቶ የጠፋ በሰዎች ይመጣሉ አሜን መልካም ዜና ተሰማላችሁ አሜን ሰበር ዜና ይሆናል ሰበር ዜና ይሆናል ሰበር ዜና ይሆናል ሰበር ዜና ይሆናል ሰበር ዜና አሜን ኑ ለታችሁ ደስ ያለው ጌታን በእልልታ በጭብጨባ ያከብራል እስቲ ይመጣል ብቻ ሳይሆን አለች ዲቴልስ ምን ተናግረ ያለበትን ተናግረ በሳቱ ትምስ መጣ በስሙ ነበር በስሙ ነው የመጣ ወንድሙም ትንሽ ጨናነቅ ነበር ወንድሙንም እኔም ጋር የችግር የነበረውን አጠቃላይ ዝርዝረን ይናገርከኝ አሁን ደስ ብሎሻል በጣም ደስ ብሎኛል እኔ ምልሽ ልጅ አቶ ባላ አቶ በሰብ ከቤት ወጥቶ በጭንቅ ላሉ ሰዎች ምን ትያለሽ ኑ ወደዚህ ከጉለቴ ልምጣ የሚባልበት አይደለም እዚህ የሚገኘው የእግዚአብሔር በረከት ነው እነተኛ ቦታ ነው ብዙም ጊዜ መሰከራለሁ ኑ ጨክናችሁ ምንም አይደለም የሰወሬ ሊኖር ይችላል ጥሳችሁ ነው እኔ ለዘመናት ከ2013 ጀምሬ መጥቻለሁ ከዛ በኋላ እስራኤል ላይ የተነሳውን ሰልፍ ታቃላችሁ ተሰማላችሁ አውሪዎችም ሰሚዎችም አድራጊዎችም ግን ድል ነበር እግዚአብሔር ለመልካም ነው ስለ እግዚአብሔር ለመልካም አድርጓል ለሱም ለኔም የዚህን ዘመን ተከትለሽ ስባልም የዚህ ዘመኑ ተአምር ሰርቶልኛልና ኑ ወደዚህ ልጄ ጠፋባችሁ እኔ ለሱ ሞት አለች ነው የተባለው እኔ ደግሞ ሄኖክ ደስታ ጋር ሄጄ ከሞታ ደብዳ ፎቶ ስጠኝ አዝኜ የተዋለው በህይወት ካለ ግን እባክህ የፍርድ ቤት ወረቀት ቀሪ ስጠኝ ስለው አሽጎ የሰጠኝ ሌላ ወረቀት ነው ያ ወረቀት ኢየሱስ ጋር መጣ እኔ ማንበብ አልችልም ግን አሽጎ ሰጥቶኛል ይሄንንና እንዴ ልሁን ስለው ስለ ቤቢ አትጨነቂ እንዲመጣ ነው የምትፈልጊው አለኝ አዎ የእግዚአብሔር ሰው ልጄን ሰጥቼ ውስጤ ተቃጠላልኩት ዛሬ ማዲያት የለኝም ማዲያት ነበር ፊት አትጨንደቀላል ነው ያየውሱ አትጨነቂ ይመጣል በቅርብ ቀን አዲስ ነገር ተሰሚያለሽ አለ ከዛ የነ ፎቶ ነው እጄ የምመጣው ያው ስክሪፕቱ አጥቼ የነ ነው ጽፍ የመጣው ስመጣ ማለት ነው ከዶክመንቱ ጋር ከዛ ምን አለ እሱ ባለው በአራተኛ ቀን የጠፋ ማይሰራ ፋይሉ አይሰራም ተዘግቷል በቃ ኦሬዲ ኔሞቻለው ዘመድ የለው ወገን የለው የሚገርማቸው የትልቅ ታሪክ ነው ያልኩት ቀደም ፋይሉ ዝግ ነው ልጄን በላግኘው በመሞቱን ማልሰማ መኖሩንም ማልሰማ ጌታው የምንድነው እስራኤል ይሄን ብሏል ይሆናል አልኩ ድጋሚ መጣ ድጋሚ ስመጣ ምን አለኝ በቅርብ ቀን አዲስ ነገር ትሰሚያለሽ ነገርሽ አዲስ ይሆናል አለኝ አሜን ብዬ ተቀብዬ ሄድኩ በአራተኛ ቀን እንደው ስንት የተማሩ የተመራመሩ ያቃተውን የኤጀንሲያችን ጻፊ ናት ቴክንዲ ስትነካካ በሱ ዘብ የሚጠራበት በአባቱ ስም ሲገባ ፎቶ ተደርድሮ ወጣ የሚገርማችሁ ለብዙ ሰው ያቃተ ነው
ፎቶ ሲወጣ ጌታ ሆይ እኔ እጄ ሜዳው ይሄ ነው ልጄ ቤቢ ተገኛልኩኝ ከዛ ደሞ ጣላት ያን ፎቶ ያዘውን ስልክ ከልጄ እጅ ሌባ ሰረቀ እጄ መጥቼ እንዲተሰልፈ ለመስክርነት አልደረስኩም ጠብቂኝ ብሎኝ እሱ በጓሮ በኩል ሰዓት ደረሰ ሄደ ጌታ ሆይ አንተ ታቃለ የፎቶ ስልክ ቢጠፋ እግዚአብሔር ልጄን ያመጣል ብዬ ድጋሚ ደሞ እሱ ጋር መጣ ስመጣ ነገርሽ አዲስ ይሆናል ነው በቃ እሱ ጋር ስመጣ ነገርሽ አዲስ ይሆናል ታሪክሽ ተቀይሯል አለኝ አሜን አሁንም አሜን ብያል ተጨቃጨኩም ሄድኩ ወዲያውኑ አክስቱ እዛ የምትኖር ዘመዱ እንግዲህ ስንት አመት ታቃለች ግን እንዳጋጣሚ 2015 እኔ 2014 እሱ ጋር መጣው 2015 መጣች የመሸሻል ልጆች ፈልጋለሁኝ ብላ ስጠይቅ እንዲ ትባላለች ዶክመንት አላት ዝግ ነው ዶክመንቴ ይሄው አልኳት ይዛ ሄደች ለሷ ማቃታት መጨረሻ ላይ ባፈላላጊ ተገኘ ሲገኙ ምን አሉ ሞታለች የዛሬ 5 አመት በ14 አመቱ መሞቴ ነው የተናገረው አንቺ አዎ ሞታለች ዘር የለህም ሞታለች ነው የተባለው እሱ እንደሞትኩኛ ቃል ተስፋ ቆርጧል ሲመጣ እንዲያልነበረም አሜሪካን የሚኖር ሰው አይመስልም ነበር እነን ለመናገር ለእግዚአብሔር ክብር ነው ግዚያችን ቦስድም ለእግዚአብሔር ክብር ነው ከአሜሪካን የመጣው ልጅ ከስደት ነው የመጣው እስከምል ድረስ ማለት ነው ጥሩ ፋሚሊዎች ጋር ክርስቲያኖች ጋር ነው ያለው ነገር ግን በሞራን ጉዳት ልጅ ተጎሳቅሎ ነበር ዛሬ ኢትዮጵያ አሜሪካን ሆኖ ልጅ ከለሩ ተቀይሮ ለምስል ለጌታ እስቲ ክብራን ሰው ያመጣል አለኝ ብዬ ነው ልጄን ይዤ የመጣው ስለት አለብኝ ይሄ ነብይ ጋር ተጸልዮልሃል ብዬ ምንም ማያቀም ቋንቋው ነው እግዚአብሔር ያክብረው ቆሞ ይሄንን አል ሰዓት በሙሉ አዳምጦ ይሄን ስለደርስ መጥቷል ሃሌሉያ ጌታ ይባረክ አሜን ሞቴ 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 ሲሆን ቀላል ነው ቀኛቸው ከፈርጉልኝ ሰይጣን የሰወረው የናንተ ነገር በኢየሱስም ከዚህ በኋላ ተራራው ማይችልም ወንዝም አይችልም አገር ሩቅም ሆኖም አይችልም ነገሮቻችሁ ወደ እጃችሁ ይገባል አሜን ለዛም የፈጠነ ይሆናል ይሆናል ለዛም ኃይላችሁ ይታደሳል ይታደሳል በህይወት ያለ የጠፋ ያንተ ፋሚሊ በቅርብ ወደ ቤት ይመጣል አሜን ይሳካላችሁ አሜን ይሳካላችሁ አሜን በጌታ በኢየሱስም አሜን ቃል ከወጣ ሁሉ ይሆናል አምጪውለት እጅሽን ዘመንሽ የበረከት ደስ ያለው ጌታን ያከብራል እስቲ በእልልታ ለሱን የሆነለት ባለቤቱናት ልጁ ነው የሆነለት አምራት ምንድነው እቺ ልጁን ይዛ ኦሬዲ ታሞ ያለ ወላይታ አከባቢ ይዛው ተሄዳለች ቤተሰቦቹ ጋር በወሰደችበት ጊዜ አንድ ስልክ ይዛማ ይሰማል ምን የሚል ዜና ኦሬዲ ልጅ ሞቷል አብቅቶለታል የሚል ዜና ሰማ ይሄን ሲሰማ ግን ሩጦ ገስተውስ መጣ አንተ ጋር መጣና የእግዚአብሔር ሰው ልጄ ሞቷል እየተባልኩ ነው ሲልክ አንተ እንደዚህ አልከው አዋጁ ተገልብጧል አልከው አንተ እዚህ ቃል ስታወጣ ልጁ እዛ ሶዶ ላይ ተነሳ ደስ ያለው ለጌታ አሁን በወታለ ደስተኛ ነኝ አንተ አዎ ደስተኛ ነኝ አንተም ደፋር ነህ እዛ ሞተ ሲባል አንተ ገስታውስ መጣ ገስታውስ ነው ትቼው እንደሱ አማኝ ሆኗል ሌላ ቢሆን ሳጥን ገስቶ ወደ ለክሶ ነው የሚሄደው አንተ ወደ ገስታውስ መጣ አዋይ ተገለበጠ እዚህ ጋር ወጣው ላይ ታልጅ ተነሳ እሱ ወደ ተነሳ እሱ ያው እዚህ ባንቴ ቤት ሞትን ሀዘን አይሆንም አልከኝ አሜን ብዬ ተቀበልኩ ከዛ ወንድሜ እንደዚህ ደውሎ ልጅ እኮ አብጦ ክጁ ሁሉ አብጦ አላለኝ ውስጤ ቀረኝና ምን ዲያልኩ ሐዋርያው እስራኤል ቃል አውጥቷል ልጅ አይሞትም ብዬ ለሱ ቃል ዘቅ ቃል የሱ እንደዚህ ያልኩትና ልጅ አይሞትም ምንም አይሆንም እስራኤል ቃል አውጥቷል እግዚአብሔር ባሪው ቃል ስለአወጣበት ልጅ ምንም አይሆንም አልኩት ምንም አይሞትም አልኩትና
عنده يسون متعرف ما مالكوا زقوا بقى سلكين وندم أوردي أبكتوال بلوا أبكتوال موتوال على هلوت بسبوتشي هلو يزيني بتسب يسوا بتسب هلو تسب سبو موتوال بلوا ما تنا عند زاس اللي جودة ورا اللي عند زاس اللي عايش إخزيبير سوق على أوتوال أي موتهم كان ده بيت موت موت حزن أي سر كسارة أي هون مالين أي موت مالكوا تاسبا سالكورت تاوك إيو بتأنا بيو جيتانا كبروا لا تستي هاللويا قلت جيك فرق لي بقولت شيء بزي عمد بزي عمد بيسوس بنانته بيت موتنا حزن اي هون موتنا حزن اي هون تلما اي هون كفاتي النسال تارك يتغير يا ماري هونال يا ماري هونال يا ماري هونال